ماشي وريث ነው ወሬት ነው ሲትይልኩ እንደነ ተብርት ጨረሽ አይደል እንዴ ሁሉ ጊዜ አታምም እንድነው ለይ መጨቃጨቀ አረ እንዴ አይጣል እኮ ነው ሴት ጎረምሳ እሺ ጋጣ ወጥ ቆይ ዛሬማ ጉድሽ ይታያል ትምርት ቤት ይያልሽ የት እንደምትሄጂ መጀመሪያ ካስተመር ምህራፍ ማስተማረጋችሁ በፊት ትኩስ እንደሆነ ቀርማችሁ ማሳወቅ አለባችሁ። እናንተም ገጂ መብራት ኃይል በሚገኘው ዓለም ህንፃ አምስተኛ ፎቅ ሰንሴት ቢዩቲ ስኩል የተለያዩ ኮርሶችን መውሰድ ትችላላችሁ። የጥፍር፣ የአይላሽ፣ የሜካፕ እንዲሁም የፀጉር ኮርሶችን መውሰድ ትችላላችሁ። ኮርሶቹን ካጠናቀቃችሁ በኋላ ሰርቲፋይድ ትሆናላችሁ። እሱ ብቻ አይደለም፣ ሐዋሳ፣ ባህር ዳር፣ ድሬዳዋ እና አዳማ ለመምጣት ዝግጅታቸውን አጠናቀው ጨርሷል። መመዝገብ ለምትፈልጉ እዚህ ጋር ባለው ስልክ ቁጥር መደወል ትችላላችሁ። አሁን ተነሽ ነው ወደ ቤታችን። ቆይ አልጨረስኩም።